ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የቲማቲምን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ እነግራችኋለሁኝ። በተጨማሪም ደግሞ ቲማቲምን እንዴት መጠቀም ይመከራል፣ እንዲሁም ደግሞ ቲማቲምን ከመጠቀምስ መቆጠብ ያለባቸው ወይም ደግሞ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። ይህንን ቪዲዮ ከተመለከታችሁ በኋላ ቲማቲምን ከዛሬ ጀምሮ መጠቀም ትጀምራላችሁ። በጣም አስደናቂ ነገሮችን ስለ ቲማቲም እነግራችኋለሁኝ። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ ይላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄም ካላችሁም ሀሳብ አስተያየት ካላችሁም በኮመንት ላይ አስፍሩልኝ። ላይክ ሳታደርጉ ግን እንዳትጀምሩ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ቲማቲምን በሄዳችሁበት ቦታ ሁሉ ልታገኟቸው ከምትችሉት በጣም ጣፋጭናም ገንቢ ከሆኑ ምግቦች ውስጥ አንዱ ናቸው። በጭማቂ መልክ እናም ወደ ተወዳጅ ምግቦች ውስጥ ለመጨመርም ቀላል ናቸው። ቲማቲም እንደ ቫይታሚን ሲ፣ ፖታሺየም እናም ቫይታሚን ኬ ያሉ የጠቃሚ ንጥረ ነገሮች ምንጭ ነው። የተትረፈረፈ ንጥረ ነገር በመያዙ ቲማቲምን መመገብ ለጤንነታችሁ ጠቃሚ ነው። በዓለም ላይ በሺዎች የሚቆጠሩ የተለያዩ የቲማቲም አይነቶች አሉ። በአጠቃላይ አብዛኛዎቹ ቲማቲሞች ተመሳሳይ ማክሮ ኒውትረንትስ፣ ቫይታሚኖችንና ማዕድኖችን ይይዛሉ። ግማሽ ኩባያ የተፈጨ ቲማቲም የሚይዘው ማክሮ ኒውትረንትስ የካሎሪ ይዘቱ 38.7፣ ፕሮቲን 1.98 ግራም፣ ካርቦሃይድሬት 8.82 ግራም፣ ስብ 0.3 ግራም እናም ፋይበር 2.3 ግራምን ይይዛል። ቲማቲም በአንጻራዊነት ዝቅተኛ የካሎሪ ይዘት ያለው እናም ከፍተኛ ፋይበር ያለው ሲሆን ይህም ገንቢ የሆነ ምግብ ያደርገዋል። አብዛኛዎቹ ሰዎች በአመጋገባቸው ውስጥ በቂ ፋይበርን አይመገቡም። ይህም ቲማቲሞችን ለዚህ ችግር ለመርዳት ጥሩ ምርጫ ናቸው። በፋይበር የበለጸገ ምግብን መመገብ የሙሉነት ወይም ደግሞ የጥጋብ ስሜትን ለመጨመር፣ የደም ስኳርን ለመቀነስ፣ ኮሌስትሮልን ዝቅ ለማድረግናም የአንጀት ጤናን ለመጠበቅ ይረዳል። በተመሳሳይ በግማሽ ኩባያ የተፈጨ ጥሬ ቲማቲም ውስጥ በርካታ ቪታሚኖችናም ማዕድናቶች ይገኛሉ። ካልሺየም 41 ሚሊግራም፣ ማግኒዥየም 24 ሚሊግራም፣ ፖታሲየም 355 ሚሊግራም፣ ቫይታሚን ሲ 11.1 ሚሊግራም፣ ፎሌት 15.7 ማይክሮግራም፣ ኮሊን 15.6 ሚሊግራም፣ ቫይታሚን ኤ 260 ኢንተርናሽናል ዩኒት፣ ቤታ ካሮቲን 156 ማይክሮግራም፣ ሊኮፔን 6180 ማይክሮግራም፣ ሉቲን እናም ዚያካንቲን 191 ማይክሮግራም እናም ቫይታሚን ኬ 6.4 ማይክሮግራምን ይይዛል። ቲማቲም በመጠኑ ትንሽ ነው፣ ነገር ግን በውስጡ ባለው ንጥረ ነገር መጠን በጣም ኃይለኛ የሆነ አትክልት ነው። ጠቃሚ ንጥረ ነገር በሆነው የቫይታሚን ሲ ከፍተኛ ይዘትም አለው። አንድ መካከለኛ መጠን ያለው ቲማቲም በቀን የሚያስፈልጋችሁን የቫይታሚን ሲ መጠን እስከ 1/3 ድረስ ሊሰጥ ይችላል። ቲማቲሞች በፖታሲየምም የተሞሉ ናቸው። ፖታሲየም ደግሞ በሰውነት ውስጥ የደም ግፊትን ለመቆጣጠር ትልቅ ሚናን የሚጫወት አስፈላጊ የሆነ ማዕድን ነው። በቲማቲም ውስጥም ቫይታሚን ኬ አለ። ይህም ለደም መርጋትናም ለአጥንት ጤና ጠቃሚ ቫይታሚን ነው። ከቪታሚኖችና ማዕድናት በተጨማሪ ቲማቲም በአብዛኛው የሚታወቀው በውስጡ ባለው የላይኮፔን መጠን ነው። ላይኮፔን በጤና ጠቀሜታው የታወቀ አንቲ ኦክሲዳንትስ ነው። ሌላው በቲማቲም ውስጥ የሚገኘው አንቲ ኦክሲዳንትስ ደግሞ ቤታ ካሮቲን ነው። እነዚህ ንጥረ ነገሮችና ውህዶች በቲማቲም ውስጥ ከምታገኟቸው በርካታ ጠቃሚ ውህዶች መካከል ጥቂቶቹ ናቸው። በአጠቃላይ ቲማቲም በቪታሚኖች በማዕድናትናም በአንቲ ኦክሲዳንትስ የተሞላ ሲሆን እነዚህ የአንድን ሰው ጤና ይደግፋሉ።
እስቲ አሁን ክብራትና ክብራን ተመልካቾች ቲማቲም የሚሰጣችሁን ያስደናቂ የጤና ጥቅሞችን በዝርዝር እነግራችኋለሁኝ። ቲማቲም ብዙ የጤና ጠቀሜታዎች አሏቸው። እነዚህም አንደኛ የልብ ጤናን ይጨምራል። ሊኮፔን የልብ ድካምና ስትሮክን ጨምሮ ለልብና የደም ቧንቧ በሽታዎች የመጋለጥ እድልን ይቀንሳል። ቲማቲምን አዘውትሮ መመገብ ለስትሮክ ተጋላጭነትን በ30% እንደሚቀንስ ጥናቶች አረጋግጠዋል። ቲማቲም በአንዳንድ ሰዎች ላይ የኮሌስትሮል መጠንንና የደም ውስጥ የግሉኮስ መጠንን ሊቀንስ ይችላል። ይህ ጣፋጭ ፍሬ ከፍተኛ መጠን ያለው ቫይታሚን ሲ፣ ቤታ ካሮቲን፣ ፖታሺየምና ፎሌትንም ይዟል። እነዚህ ንጥረ ነገሮች በደም ወሳጅ ቧንቧዎች ወይም ደግሞ ደም መላሾች ውስጥ የደም መርጋት እንዳይፈጠሩ ለመከላከል ይጠቅማሉ። ቫይታሚን ሲ ደግሞ በተጨማሪም የደም ስሮች ግድግዳዎችን በማጠናከርና ብዙ ደም በሰው አካል ውስጥ እንዲፈስ በማድረግ የደም ዝውውርን ያሻሽላል። ይህ ቫይታሚን በማጨስ ወይም ደግሞ በአካባቢ ብክለት ምክንያት የሚደርሰውን የፍሪ ራዲካልስ ጉዳትን ለመከላከል ይረዳል። በሌላ በኩል ፖታሲየም የደም ግፊትን በመቆጣጠር ሶዲየም በደም ወሳጅ ግድግዳዎች ላይ እንዳይጣበቅና በጊዜ ሂደት እንዲደነድን ያደርጋል። ፎሌት ከቫይታሚን ቢ12 ጋርም ይሰራል። ሆሞ ሲስቴንን ወደ አሚኖ አሲዶች በመከፋፈል ለሰውነት ህዋሶች እድገትና ጥገና ያገለግላል። ሆሞ ሲስቴን በጊዜ ሂደት ካልታከመ በደም ወሳጅ ቧንቧዎች ውስጥ የፕላክ ምችት እንዲፈጠር የሚያደርግ አሚኖ አሲድ ነው። ሁለተኛ ቲማቲም የአይን ጤናን ይደግፋል። ቲማቲም በቫይታሚን ኤ የበለጸገ ሲሆን ይህ ቫይታሚን ለእይታ ጤና አስፈላጊ ነው። ቫይታሚን ኤ የአይናችሁን ጤና እናም ተግባር ለመጠበቅ ይረዳል። የቫይታሚን ኤ እጥረት በምሽት አይነ ስውርነትንና የአይን መድረቅን ያስከትላል። ከባድ እጥረት ካለባችሁ የኮርኒያ ቁስለትን ሊያስከትል ይችላል። ይህም አይንን በዘላቂነት ማጣትን ያስከትላል። በየቀኑ ቲማቲሞችን መብላት የማኪውላር ዲጀነሬሽን ባለባቸው ጎልማሶች ላይ የማየት ችሎታን ለማሻሻል ይረዳል። ማኪውላር ዲጀነሬሽን የአይን ብዥታ እናም በመጨረሻም አይነ ስውርነትን የሚያስከትል ሁኔታ ነው። በቲማቲም ውስጥ የሚገኘው ቫይታሚን ሲ በተጨማሪም በእድሜ የገፉ ሰዎች ላይ በአይን ሞራ ግርዶሽ የመያዝ እድልን ይቀንሳል። ቤታ ካሮቲን የአይን ሞራ ግርዶሽ እንዳይፈጠር የሚረዳው ሌላው በቲማቲም ውስጥ የሚገኝ አንቲ ኦክሲዳንትስ ነው። በሰውነታችን ውስጥ ወደ ቫይታሚን ኤ የሚቀየር ሲሆን ይህም ጤናማ የሆነ የምሽት እይታን በመደገፍና በደብዛዛ የብርሃን ሁኔታዎች ውስጥ በደንብ እንድታዩ በማድረግ ጥሩ የአይን ጤናን ያበረታታል። ከቲማቲሞች ምርጡን ጥቅም ለማግኘት ምርጡ መንገድ ትኩስ ወቅቱን የጠበቀ መግዛትና ለረጅም ጊዜ ሲበስሉ ጠቃሚ ንጥረ ነገሮቻቸውን ስለሚያጡ በጥሬ ወይም ደግሞ በትንሽ የበሰለውን መብላት ነው። ሶስተኛ ቲማቲም የቆዳ ጤናን ያሻሽላል። የክብደት መቀነስን ከመደገፍ በተጨማሪ ካሮቲኖይድስ የቆዳ ጥንካሬንና የመለጠጥ ችሎታን የሚሰጠውን ኮላጅንን ለማምረት ይረዳል። በተጨማሪም እብጠትን ይቀንሳሉ እናም ከፀሐይ ጉዳትም ይከላከላሉ። በቲማቲም የበለጸገ አመጋገብ የቆዳ መሸብሸብና የቆዳ ድርቀትን ይቀንሳል። ቲማቲም በፀሐይ ከሚደርሰው ጉዳት የሚከላከለውና የቆዳ ካንሰርን የሚከላከል ሊኮፔን የተባለ አንቲኦክሲዳንትስ አለው። ሊኮፔን በተጨማሪም የቆዳ መሸብሸብና በእድሜ የሚመጣ የቆዳ ነጠብጣቦችን ገጽታን ይቀንሳል። በቲማቲም ውስጥ የሚገኘው ቫይታሚን ኤ ለጤናማ ቆዳ አስፈላጊ ሲሆን እርጥበትንም ለመጠበቅ ይረዳል። ቫይታሚን ኤ በብጉር ወይም ደግሞ በሮሴሽያ እንዲሁም በሶሪያሲስ እናም በኤግዜማ ለሚሰቃዩ ሰዎችም ይረዳል። ምክንያቱም እብጠትን ይቀንሳል እናም የፈውስ ጊዜውን ያሻሽላል። በቲማቲም ውስጥ ያሉ ሌሎች ፍላቮኖይዶች ቆዳን በፍሪ ራዲካልስ ከሚመጣው የኦክሳይድ ጉዳት ለመከላከልም ይረዳሉ። በተጨማሪም የዘይት ምርትን ሚዛን ለመጠበቅም ይረዳሉ። ሙሉ ቲማቲሞችን መመገብ ለቆዳችሁ ብዙ ጥቅሞችን ይሰጣችኋል። አራተኛ ቲማቲም ክብደት መቀነስንም ይደግፋል። ቲማቲም ሃይድሮክሲ ሲትሪክ አሲድ የተባለ ውህድን ይዛል። ይህ ውህድ የምግብ ፍላጎትን ለመቀነስና ከተመገባችሁ በኋላ የመርካትን ስሜት ለመጨመር ይረዳል። እንደ ቲማቲም ያሉ ሃይድሮክሲ ሲትሪክ አሲድ የያዙ ምግቦችን የሚጠቀሙ ሰዎች ከማይጠጡት የበለጠ ክብደታቸው
ሊቀንስ ይችላል። አምስተኛ ቲማቲም የስኳር በሽታ ምልክቶችንም ያሻሽላል። ቲማቲም ልክ እንደ ማንኛውም አትክልትና ፍራፍሬ በጣም ጥሩ የፋይበር ምንጭ ነው። ፋይበር ወደ ደም ውስጥ የሚገባውን የስኳር መጠን በመቀነስ የደም ስኳር መጠን እንዲቀንስ ይረዳል። ቲማቲም ካርቦ ሃይድሬትስ ከተመገባችሁ በኋላ በደም ውስጥ ያለውን የስኳር መጠን ለመከላከል የሚረዳ ክሎሮጂኒክ አሲድ የተባለ ውህድን ይዟል። ጥናቶች እንደገለጹት የቲማቲሞች ውህድ አይነት 2 የስኳር በሽታ ባለባቸው ሰዎች ላይ የደም ውስጥ የግሉኮስ መጠን እንዲቀንስም አድርጓል። ይህ ሊሆንም የቻለበት ምክንያት ቲማቲም እጅግ በጣም ጥሩ የቫይታሚን ሲ እናም የቫይታሚን ኬ ምንጭ ስለሆነ ሁለቱም የደም ስኳር መጠንን ለመቆጣጠር ይረዳሉ። ከስኳር በሽታ ጋር ተያይዞ በኩላሊትናም በአይን ላይ የሚደርሰውን ጉዳት ለመከላከል የሚረዳ ሊኮፔን የተባለ አንቲ ኦክሲዳንትንም በውስጡ ይዟል። ቫይታሚን ሲ በተጨማሪም በሰውነት ውስጥ ባሉ ፕሮቲኖች ላይ የኦክሲዲቲቭ ጉዳት እንዳይደርስ ለመከላከልም ይረዳል። ይህም የስኳር በሽታን ጨምሮ ከብዙ ስር የሰደዱ በሽታዎች ጋር የተያያዘ ነው። ቲማቲም በፋይበር እናም በሌሎች ውህዶች የበለጸገ ሲሆን እነዚህም በደም ውስጥ ያለውን የስኳር መጠን ለመቆጣጠር እናም የስኳር ህመም ያለባቸውን ለመደገፍም ይረዳሉ። ስድስተኛ ቲማቲም የአንጀት ጤናን ያበረታታል። ቲማቲም እንደ ፕሮባዮቲክስ በመሆን የአንጀት ጤናን ያበረታታል። አንጀት በመቶች የሚቆጠሩ የተለያዩ የባክቴሪያ ዝርያዎችን የያዘ ውስብስብ የሆነ ስነ ምህዳር ነው። እነዚህ ረቂቅ ተዋሲያን ምግብን ለማዋሃድና በሽታን የመከላከል ስርዓት ውስጥ ሚናን ይጫወታሉ። በአንጀታችን ውስጥ ያሉት ባክቴሪያዎች ለአንጀታችን ጠቃሚ የሆኑ ፕሮባዮቲክስ የተባሉ ንጥረ ነገሮችን ያመነጫሉ። ፕሮባዮቲክስ በምግብ መፍጫ ስርዓት ውስጥ ጥሩ ባክቴሪያዎችን እንዲያድጉ የሚያበረታቱ የማይፈጩ ስኳሮች ናቸው። ፕሮባዮቲክስ በአንጀት ውስጥ ያሉ ረቂቅ ተዋሲያንን ሚዛንን እንደሚያሻሽልና እንደ የሆድ እብጠት፣ ተቅማጥናም የሆድ ድርቀት ያሉ የአይቢኤስ ምልክቶችን ይቀንሳል። እንዲሁም የአንጀት ካንሰርን ለመከላከልም ሊረዱ ይችላል። ፕሮባዮቲክስ በምግብ መፍጫ ስርዓታችን ውስጥ ያሉ ጥሩ ባክቴሪያዎችን ቁጥር ከመጨመር በተጨማሪ ከሴሎች ግድግዳዎች ጋር እንዳይጣበቁናም እንደ ጉበት ወይም ደግሞ አንጎል ያሉ የአካል ክፍሎችን የሞረር ችሎታቸውን በመዝጋት መጥፎ ባክቴሪያዎችን ለማስወገድም ይረዳሉ። ቲማቲሞች እንደ ፕሪባዮቲክስ ከመሆን በተጨማሪ ፋይበርን ይዛሉ። ይህም መደበኛ አንጀት እንቅስቃሴን በማስተዋወቅናም የሆድ ድርቀትን በመቀነስ የአንጀትን ጤና ለመጠበቅ ይረዳል። ፕሮኢንፍላማቶሪ ሳይቶኪኖችን መጠን በመቀነስ በምግብ መፍጫ ስርዓት ውስጥ ያለውን እብጠትንም ሊቀንሱ ይችላል። ሰባተኛ ቲማቲም የአጥንትን ጤናን ያጠናክራል። ሊኮፔን ሰውነታችን ካልሲየምን በተሻለ ሁኔታ እንዲወስድና የአጥንት ማዕድን ጥግግትን በመጨመር የአጥንት ጥንካሬን ያሻሽላል። በተጨማሪም በኦስቲዮፖሮሲስ ምክንያት የአጥንት መሳሳትን ይከላከላል። ሊኮፔን በተፈጥሮ በቲማቲም ውስጥ ይገኛል። በደም ውስጥ ከፍተኛውን የሊኮፔን መጠን ለማግኘት ቲማቲምን በጥሬው መብላት ይመረጣል። ቫይታሚን ሲ በተጨማሪም ጤናማ አጥንትን ለመጠበቅ አስፈላጊ የሆነውን ኮላጅንን ለማምረት ኃላፊነት አለበት። ቫይታሚን ኬ በቲማቲም ውስጥ አጥንትን ለማጠናከር የሚረዳ ሌላው አስፈላጊው ቫይታሚን ነው። ይህ ቫይታሚን የአጥንት መፈጠርን ያበረታታል እናም የተጎዱትን የአጥንት ህብረ ህዋሳትን ለመጠገንም ይረዳል። አንድ ኩባያ የበሰለ ቲማቲም 3.6 ሚሊግራም ቫይታሚን ኬን ይሰጣችኋል። ይህም ለአጥንት ጤና ጠቃሚ ነው። ቲማቲም በፖታሲየም የበለጸገ ሲሆን ይህም የአጥንት መሳሳትን ይከላከላል። ፖታሲየም በሰውነት ውስጥ የካልሽየም እናም ፎስፈረስ ሚዛን እንዲስተካከል ይረዳል። ይህም ጤናማ አጥንትን ለመጠበቅ አስፈላጊ ነው። በቲማቲም ላይ የተመሰረተ አመጋገብ ኦስቲዮፖሮሲስን እናም ሌሎች እንደ ሩማቶይድ አርትራይተስ ባሉ የመገጣጠሚያ ህመሞች ላይ ተጽዕኖ ሊያሳድሩ የሚችሉ ሁኔታዎችን ለመቀነስ ይረዳል። ጥናቶችም እንደሚያሳዩት ቲማቲምን አዘውትሮ መመገብ ለእነዚህ በሽታዎች የመጋለጥ እድልን በ50% ይቀንሳል። ስምንተኛ ቲማቲም ጤናማ ጸጉርን ያበረታታል። ቲማቲም
ለቆዳችሁ እናም ለጸጉራችሁ ጠቃሚ ነው። ያለ ግዜው ሽበትን ለመከላከል፣ የቆዳን እርጅናን ለመቀነስና መጨማደድን ለመከላከልም ይረዳሉ። ቲማቲሞች በቫይታሚን ኢ የበለጸጉ ሲሆን ይህም የራስ ቆዳችሁ እንዳይደርቅ ወይም ደግሞ እንዳይሰባበር እርጥበት እንዲይዝም ይረዳል። በቲማቲሞች ውስጥ የሚገኙት አንቲ ኦክሲዳንትስ ከሰውነት ውስጥ ፍሪ ራዲካልስን ለማስወገድ ይረዳሉ። ፍሪ ራዲካልስ የጸጉርን ሐረጎችን ይጎዳል እንዲሁም ፎረፎርን ያስከትላል። ላይኮፔን የራስ ቅሎችን እብጠትና ማሳከክን ለመቀነስ የሚረዳ ጸረ ብግነት ባህሪም አለው። በቲማቲም ውስጥ ያለው ከፍተኛ መጠን ያለው ቫይታሚን ሲ ደግሞ የጸጉርን ስር ለማጠናከር ይረዳል እንዲሁም የበሽታ መከላከያዎችን ያጠናክራል። ይህ ቫይታሚን በቀላሉ እንዳይሰባበር የጸጉር ዘንግ ስርን በማጠናከር የጸጉር መርገፍን ይከላከላል። በቲማቲም ውስጥ የሚገኘው ላይኮፔን ካንሰርን ለመከላከል ይረዳል። በተጨማሪም ቲማቲም በቫይታሚን ሲ እናም በሌሎች አንቲኦክሲዳንትስ የበለጸገ ሲሆን ይህም ሴሎችን ከጉዳት ለመከላከልም ይረዳል። እንደ ቲማቲም ካሉ ምግቦች ከፍተኛ መጠን ያለው ላይኮፔንን የሚበሉ ሰዎች እነዚህን ፍራፍሬዎች እንብዛም ከማይበሉት ለካንሰር የመጋለጥ እድላቸው አነስተኛ ነው። በአጠቃላይ በቲማቲም ውስጥ የሚገኙት እንደ ላይኮፔን እናም ቫይታሚን ሲ ያሉ አንቲኦክሲዳንቶች ሴሎችን ከጉዳት ሊከላከሉ እናም የካንሰር አደጋን ሊቀንሱም ይችላል ማለት ነው። ስለዚህ ቲማቲሞችን ብትጠቀሙ እነዚህን በጣም በርካታ ዘርፈ ብዙ የጤና ጥቅሞችን ታገኛላችሁ ማለት ነው። ታዲያ የቲማቲም ጉዳቱን እናም ሲጠቀሙ ደግሞ ቲማቲምን ጥንቃቄ ማድረግ ያለባቸውን ሰዎች ደግሞ አሁን እነግራችኋለሁኝ። በአጠቃላይ ቲማቲም የተመጣጠነ አመጋገብ አካል ነው። ይሁን እንጂ ቲማቲሞችን በምትጠቀሙበት ጊዜ አንዳንድ ነገሮችን ማስተዋል አለባችሁ። ቲማቲሞችን አዘውትሮ መጠቀም የሚያስከትላቸውን ችግሮችንና ቲማቲሞችን ሲጠቀሙ ደግሞ ጥንቃቄ ማድረግ ያለባቸውን ሰዎችን እነግራችኋለሁኝ። አንደኛ አለርጂ ያለባቸው ሰዎች ናቸው። የቲማቲም አለርጂ እንብዛም ባይሆንም አለርጂክ የሆኑ ግለሰቦች ለቲማቲም አለርጂ መጋለጥ እድላቸው ሰፊ ነው። ይህም እንደ ማሳከክ፣ የአፍ ወይም ደግሞ የጉሮሮ እብጠት የመሳሰሉ አለርጂዎችን ሊያስከትል ይችላል። የከፋ ከሆነ የመተንፈስ ችግርንም ያስከትላል። ሁለተኛ ደግሞ የምግብ መፈጨት ችግር ያለባቸው ናቸው። ቲማቲም መጠነኛ የሆነ ፋይበርን ይዛል። እንደ አይቢኤስ ያለ የጤና እክሎች ካለባችሁ ቲማቲም መመገብ እንደ የሆድ ቁርጠት፣ የሆድ መነፋትናም ጋዝ ያሉ የምግብ መፈጨት ችግር ምልክቶችን ሊያባብስባችሁ ይችላል። ቲማቲም አሲዳማ ምግብ ሲሆን ለአንዳንድ ሰዎችም የልብ ህመምን ወይም ደግሞ የልብ ማቃጠልን ሊያባብሶ ይችላል። ሶስተኛ ደግሞ ጀርድ ያለባቸው ሰዎች ናቸው። ቲማቲም አሲዳማ በመሆኑ ጀርድ ያለባቸው ግለሰቦች ላይ የአሲድ ሪፍለክስ ወይም ደግሞ የጨጓራ አሲድ ወደ አፍ መመለስንናም የልብ ማቃጠል ወይም ደግሞ የደረት ማቃጠልን ሊያባብሰው ይችላል ማለት ነው። ይህ እንግዲህ ከአይቢኤስ ምልክቶች ጋር ተመሳሳይ ነው ማለት ነው። አራተኛ የኩላሊት ችግር ያለባቸው ሰዎች ናቸው። ቲማቲም በፖታሲየም የበለጸገ ሲሆን ይህም የኩላሊት ህመም ላለባቸው ሰዎች፣ የፖታሲየም አወሳሰድን መከታተል ለሚፈልጉ ሰዎች ከመጠን በላይ ከወሰዱት ጎጂ ሊሆን ይችላል፣ መመጠን አለባቸው። አምስተኛ በዝቅተኛ ኦክሳሌት አመጋገብ ላይ ያሉ ሰዎች ናቸው። ቲማቲም ኦክሳሌትን በውስጡ የያዘ ሲሆን ይህም ተጋላጭ በሆኑ ሰዎች ላይ የኩላሊት ጠጠር እንዲፈጠር አስተዋጽኦ ያደርጋል ማለት ነው። እንደዚህ አይነት ችግር ካለባችሁ አጠቃቀማችሁን መመጠን ያስፈልጋል። ከልክ በላይ መጠቀም የለባችሁም። ስድስተኛ ደግሞ አውቶ ኢሚዩን ዲዚዝ ያለባቸው ሰዎች ናቸው። አንዳንድ ቅድመ ጥናቶች እንደሚያመለክቱት እንደ ቲማቲም ያሉ አትክልቶች እንደ አይቢዲ ያሉ አንዳንድ የሰውነት መቆጣትናም ራስን የመከላከል ሁኔታዎችን ወይም ደግሞ አውቶ ኢሚዩን ዲዚዝ ላጋጠማቸው ሰዎች የተሻለ ላይሆን ይችላል ማለት ነው። እንደዚህ አይነት ችግር ካለባችሁ ቲማቲምን ስትጠቀሙ በጣም በመጠኑና በጥንቃቄ መሆን አለበት። አስተውሉ፣ ቲማቲምን ማስወገድ በግለሰብ የጤና ሁኔታዎች ላይ የተመሰረተ ነው። ለአብዛኛዎቹ ሰዎች ቲማቲሞች ጥሩ የቫይታሚን ሲ፣ የፖታሲየም፣ የፋይበር፣ የቤታ ካሮቲንናም የሊኮፔን ምንጭ መሆንን ጨምሮ የጤና ጥቅማ ጥቅሞችን ይሰጣሉ። ይህም እብጠትን ወይም ደግሞ ኢንፍላሜሽንን ይቀንሳል። ቲማቲሞችን ከምግባችሁ ውስጥ ለማስወገድ እያሰባችሁ ከሆነ እነዚህን ጠቃሚ ንጥረ ነገሮችን እንዳያመልጧችሁ ከአመጋገብ ባለሙያ ወይም ደግሞ ከሕክምና ባለሙያ ጋር መወያየት ያስፈልጋል ማለት ነው።
ታዲያ ክብራትና ክብራን ተመልካቾቼ ቲማቲምን እንዴት መጠቀም ይመከራል? የንጥረ ነገር ይዘሱን ሳታጡ በምን መልኩ መጠቀም ትችላላችሁ የሚለውን ደግሞ አሁን እነግራችኋለሁኝ። ቲማቲሞች ለማንኛውም ምግቦች ቀላል ተጨማሪ ሊሆን ይችላል። ነገር ግን የቲማቲም የጤና ጥቅማ ጥቅሞችን ለማግኘት ምርጡ መንገድ ጥሬውን መብላት መሆኑን መገንዘብ ያስፈልጋል። ሲበስል አብዛኛው የተመጣጠነ ንጥረ ነገር ይዘቱ ሊጠፋ ይችላል። የቲማቲም ጭማቂን መጠጣት ትችላላችሁ። የቲማቲም ጭማቂ በርካታ የጤና ጥቅሞች አሉት። ነገር ግን ገዝታችሁ የምትጠቀሙ ከሆነ አንዳንድ ብራንዶች ብዙውን ጊዜ ሶዲየም ወይም ደግሞ ጨውን ይጨምራሉ። ይህም ደግሞ ጤናማ ያልሆነ አማራጭ እንዲሆን ያደርጋል። ስለዚህ ከቲማቲም ምርጥ ጥቅም ለማግኘት የቲማቲም ክትፍን በሰላጣ እናም ከሌሎች አትክልቶች ጋር በማድረግ መጠቀም ትችላላችሁ። እንዲሁም ቲማቲምን በጥሬው መልኩ ብትጠቀሙ በጣም በርካታ ጥቅሞችን የምታገኙ ይሆናል ማለት ነው። አብስላችሁ የምትጠቀሙ ከሆነ ግን በደንብ እሳት አታስነኩት፣ በመጠኑ ለብ አርግታችሁ መጠቀም ትችላላችሁ ማለት ነው። በአጠቃላይ ቲማቲም ብዙ ቪታሚኖችን፣ ማዕድኖችንና ጤናማ ንጥረ ነገሮችን ያዘ በንጥረ ነገር የበለጸገ ፍሬ ነው። ቲማቲሞችን በብዛት ወደ አመጋገባችሁ ማከል እንደ የልብ ጤና፣ የእይታ እናም ጤናማ ቆዳ ያሉ ብዙ የጤና ጥቅማ ጥቅሞችን ይሰጣቸዋል። በማንኛውም ምግብ ውስጥ በተለያየ መንገድ መጠቀም ይቻላል። የቲማቲም የጤና ጥቅሞችን ለማግኘት ምርጡ መንገድ ጥሬውን መመገብ ነው። ማብሰል እስከ 80% የሚሆነውን የላይኮፔን ይዘቱን ሊያጠፋው ይችላል ማለት ነው። ካበሰላችሁትም በጣም ከልክ በላይ በሆነ የማብሰል የሙቀት ሂደት አታብስሉት፣ በመጠኑ መሆን አለበት ማለት ነው፣ በውስጡ የያዘውን ንጥረ ነገር እንዳያጣ። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። ስለ ቲማቲም በጣም በርካታ ነጥቦችን በዚህ ቪዲዮ ላይ አንስቻለሁ። ከዛሬ በኋላ ቲማቲምን እንደምትጠቀሙ ተስፋ አደርጋለሁኝ። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁ፣ ማሳብ አስተያየት ካላችሁ በኮመንት ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።